ከሐዋርያው ጳውሎስ እምነት ጋር ከሐዋርያው ዮሐንስ እምነት ጋር ከሐዋርያው ያዕቆብ እምነት ጋር እኩልና አንድ ነው የመዳን እምነታችን አንድና አንድ እኩል ነው አሜን ነው ወይ ጌታ ይመስገን ኢየሱስ ጌታ ነው ስለዚህ የኢየሱስ ክርስቶስ የማዳን ኃይሉ የማዳን ጉልበቱ ዛሬ ትኩስና ኃይለኛ ነው አሜን ነው ወይ ጌታ ይተባረክ ስለዚህ የተካከለ የክብር እምነትን ለተቀበሉ ብሎ ነው የሚናገረው የተካከለ የክብር እምነትን እንደዚህ ደግሞ ባለው ተዝካሽን ስንመለከት ክብር የሚለው በግሪክ ውስጥ እንዳየነው የግሪክ ቃል ቲቲዮ የሚለው ምን ማለት ነው ብለናል ክብር ውድና ዋጋ ያለው ስለዚህ ያንቺ እምነት ያንተ እምነት የከበረ እምነት ነው እስቲ እምነቴ የከበረ እምነት ነው ሲባል እስቲ እንደገና እምነቴ የከበረ እምነት ነው የያዛችሁት እምነት የምትከተሉት ወገኖቼ እምነት የከበረ እምነት ነው በብዙ ወቅና ብር የማይገኝ እምነት ነው በጣም የከበረ እምነት ነው ከእንቁ የሚበልጥ እምነት ነው አሜን ነው በጣም የከበረ ክቡር ግሎሪየስ እምነት ነው እንደዚሁም ደግሞ ውድ እምነት ነው በጣም ውድ እምነት ነው እንደዚሁም ደግሞ ቫልዩ ያለው ዋጋ ያለው እምነት ነው ስለዚህ በደም ያዝ እንደሚገባ ነው መልከተናል እንዲሁም ደግሞ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ ብለን ስንመለከት ኢየሱስ ክርስቶስ የጸጋ ባለቤት እንደሆነ የሰላም ባለቤት እንደሆነ ስሙ ድንቅ መካር ኃያል አምላክ የሰላም አለቃ ስለዚህ ኢየሱስ ክርስቶስ ሰላምን እንደሚያዝ ሰላምን ኦን እንደሚያርግ የሰላም አለቃ እንደሆነ ስለዚህ ከዚህ ከሰላሙ እኛ ሰላሙ እንደምንካፈል ተመልክተናል አሜን ነው ጌታ ይመስገን ክብር ለስሙ ይሁን ዛሬ ደግሞ እንቀጥላለን ተመልከቱ ቁጥር 2 ላይ የመለኮቱ ኃይል በገዛ ክብሩና በበጎነቱ ይጠራልን በማወቅ ብሎ ይላል ማን ነው ይጠራ የመለኮቱ ኃይል ነው ሲመለኮቱ ኃይል በሉልኝ እንደገና የመለኮቱ ኃይል በገዛ ክብሩና በበጎነቱ ይጠራልን በማወቅ ብሎ ይናገራል ጌታ የተመሰገነ ይሁን ወገኖቼ የተጠራነው በመለኮት ኃይል ነው አሜን ጥሪያችን በመለኮት ኃይል ነው አሜን ነው ጥሪያችን መጠራታችን በመለኮት ኃይል ነው ጌታ ይመስገን የመለኮቱ ኃይል ነው የሚለው የመለኮቱ ኃይል በገዛ ክብሩና በበጎነቱ ይጠራልን በማወቅ ብሎ ይናገራል ጌታ ይመስገን ክብር ለስሙ ይሁን ኢየሱስ ጌታ ነው ኧረ ኢየሱስ ጌታ ነው የመለኮቱ ኃይል ጠራን የተጠራችሁት በብልሃት በሰው ዘዴ ሳይሆን በመለኮት ኃይል ነው አሜን ነው አንተ ገና አሳያችሁ እስቲ አክሮስ ዳት ነምበር ታከቱ ወደ ማለቱ ተሻገራችሁ ሂዱ ቁጥር 16 ላይ ስለ ጥሪ ሲናገር እንደዚህ ይላል ሐዋርያው ጴጥሮስ የእርሱን ግርማ አይተን እንጂ ይላል የማንን ግርማ የኢየሱስን ግርማ የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ድምጽ የሚል ያንስ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋና ተቀብለዋልና እኛም በቅዱሱ ተራራ ከእርሱ ጋር ሳለን ይህን ድምጽ ከሰማይ ሲወርድ ሰማን ብሎ ይናገራል የእርሱን ግርማ ምን አድርገን አይተን እንጂ በብልሃት የተፈጠረ ተረት
ሳንከተል ይላል። ጌታ ይመስገን። አሜን ነው ወይ? እንደዚህ ያለው ሐዋርያው ጴጥሮስ የመጣ ነው የተጠራ ነው ግርማውን አይተን ነው እንጂ በተረት ብልሃት አይደለም ይላል። አሜን ነው ወይ? አሜን ነው ወይ? ግርማውን አይተን ነው ፍቅሩን ቀምሰን ነው ይላል። ጌታ ይመስገን። የእርሱን ግርማ አይተን እንጂ ተከተል ነው። ግርማውን አይተን ነው እንጂ ይላል። ግርማውን ምን አድርገን አይተን ነው እንጂ። ጌታ ይመስገን። አሜን ነው ወይ? ስለዚህ የክርስትና መሰረቱ ተረት ሳይሆን የሰው ብልሃት ሳይሆን የእግዚአብሔር ግርማ ነው። የመለኮቱ ኃይል ነው። የመለኮቱ ኃይል ነው። የመለኮቱ ኃይል ነው። ጌታ ይመስገን። ከላይ ሳንቲም እንደሚወርድ ሳንቲም ለመሰብሰብ አልወጣንም። እንደዚህ ተብሎ ይወራ ነበር። ከላይ ከጣራ ላይ ሳንቲም ያወርዳል ተብሎ ይነገር ነበር አይደል? ሳንቲም ያገኘ ሰው እንዲያው ይሰጣል እንጂ ስንዴ ፍለጋም ሳይሆን ብድልስ ፍለጋም ሳይሆን ነገር ግን ግርማውን አይተን ነው ፍቅሩን ቀምሰን ነው። እነዚህ ያለ ጴጥሮስ ምዕራፍ 2 ቁጥር 1 ላይ ጌታ ቸር መሆኑን ቀምሳችሁ ነው ይላል። ምን ይላል? ጌታ ቸር መሆኑን ቀምሳችሁ እንደሆነ ይላል። አሜን ነው ወይ? አሜን ነው ወይ? ጌታ ቸር መሆኑን ቀምሳችሁ እንደሆነ ሲቀመስ ሰማኝ። ጌታ ይመስገን። አገር ቤት አንድ ጊደር ወይም አንድ ከብት ለማስከተል አንድ ሰው ከምታስቸገር ምንድን ያደርገው? አሞሌ ጮጮ ያቀምሳል። ቀመስ ያደርግና ከዛ ከቤቱ ተነስቶ ይሄዳል። ምንድነው ታደርጋለች? ያች ጊደር ትከተላለች። የት እንዲገባ ከተላሉት ለምን ያስከትላት? ጨው ቀምሳለች ጣፋጭ እንደሆነ። ስለዚህ በፍጹም ከሷ አትለዩ ይላል ጴጥሮስ። ጌታ ቸር መሆኑን ቀምሳችሁ ከሆነ ተከተሉት ይላል። አሜን ነው። አሜን ነው። የእርሱን ግርማ አይተን እንጂ በብልሃት የተፈጠረ ተረት ሳንከተል ነው የሚለው። ግርማውን አይተን ፍቅሩን አይተን ነው እንጂ ይላል። ኢየሱስ ጌታ ነው። ኧረ አሜን። ጌታ ይመስገን። ጌታ ይመስገን። የእርሱን ግርማ አይተን ነው እንጂ ከገናናው ክብር ያ ድምፅ ሲወጣ ሰምተን ነው እንጂ ከገናናው ክብር የአብን ድምፅ ሰምተን ነው እንጂ የተከተልነው። ጌታ ይመስገን። አሜን ነው ወይ? ወቅቱ ጴጥሮስ ገና ሲጠራ ጴጥሮስ ምን ነበር ስራ? አሳጥማች ነበር። ብዙ አሳ ከጠመደ በኋላ ጌታ ኢየሱስ እንደዚህ አለ። እኔ ኃጢአተኛ ስለሆንኩ ከኔ ምን አደርጋለሁ? ተለይ አለ። ተለይ ከኔ አይዞህ ተከተለኝ ሰው አጥማጅ ያደርግሃለሁ አለ። ከዚያ በኋላ ሲከተለው ፍቅሩን ሲመለከት፣ ጸጋውን ሲመለከት፣ ባህሪውን ሲመለከት ተሳበ፣ ተማረከ። ከዚያ በኋላ ከብዙ ጊዜ ጉዞ በኋላ ጌታ ደግሞ እንደዚህ አለ። መሄድ ትፈልጋላችሁ? ሂዱ አላቸው እና ለጴጥሮስ ጌታ ይመስገን። አሜን ነው ወይ? ትናንትና እንጀራ የበሉ ሰዎች እንጀራ በልተው ጠግበው ደግሞ ዛሬ እንጀራ ፍለጋ ስለመጡ አሁን ኢየሱስ ስብከቱ ቀየረ። ምክንያቱም ሁሌ የሚሰበከው የእንጀራ ስብከት ነው። በቃ እንጀራ ስብከት ነው ሁሌ የሚሰበከው እና ቀየረና ትምህርቱን ጠንከር አደረገ። ጠንከር አድርጎ ትምህርቱን በሚቀየርበት ጊዜ ግራ ተጋቡ ሰዎች። እንዴት አድርጎ ነው ስጋውን ደሙን የሚሰጠን? ይሄ በጣም አስጨናቂና ከባድ ትምህርት ነው አሉ።
እዛ በኋላ ሰው መለየት መሄድ ጀመረ። ጥለውት ሄዱ። እንደዚህ ያለው ወደ 12 ዞሮ ጌታ ኢየሱስ ክርስቶስ እናንተስ ምን ትፈልጋላችሁ አላቸው። ምን አለ ጴጥሮስ? ጌታ ሆይ አንተ የሕይወት ቃል አለ፣ አንተ ክርስቶስ የእግዚአብሔር ልጅ ነው አምነና ወደ ማን እንሄዳለን ብሎ ተናገረ። ጌታ ይመስገን። አሜን ነው ወይ? ይኸውላችሁ የክርስትናችሁ መንስኤ ምንድነው? ምንድነው? የሕይወታችሁ ምክንያት ምንድነው? Why do you follow Jesus? ፍቅሩ ነው? ግርማውን አይታችሁ ነው ወይስ ሌላ አጀንዳ አለ? ኢየሱስ ጌታ ነው። ስለዚህ ፍቅሩን የቀመሰ ሰው ግርማውን ያየ ሰው ሂድ እንኳን ቢባል አይመለስም፣ አይሄድም። አልለይም ነው የሚለው። አልለይህም ነው የሚለው። ጌታ ይመስገን። ክብር ለስሙ ይሁን። አሜን ነው ወይ? ጌታ ይመስገን። ክብር ለስሙ ይሁን። ስለዚህ የመለኮቱ ኃይል ይጠራል። የመለኮቱ ኃይል ደግሞ የተጠራ ነው በገዛ ክብሩና በበጎነቱ ነው። አሜን። የተጠራ ነው በገዛ ክብሩና በበጎነቱ ነው። በእኛ ጽድቅ ሳይሆን ከኛ መልካም ስራ ሳይሆን የተጠራ ነው በምንድን ነው? በሱ በጎነት ነው። ጌታ ይመስገን። በሱ በጎነት ነው። ከአንቺ መልካም ስራ የተነሳ አይደለም፣ ከኛ ጥሩ ስራ የተነሳ አይደለም፣ ከበጎነቱ ነው። አሜን። በበጎነቱ ነው። ጌታ ይመስገን። ሃሌሉያ ወገኖቼ፣ ጌታ በጎ ነው። አሜን። በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነው ነገር ሁሉ ሰጥቶናል። ይኸውላችሁ የጠራችሁ ጌታ የመለኮቱ ኃይል ለሕይወትና እግዚአብሔርን ለመምሰል ነው የተጠራነው። አሜን አሜን ነው ወይ? ስለዚህ እግዚአብሔርን ለመምሰል የሚሆን ነገር ሁሉ ምን አድርጎናል? ሰጥቶናል። እግዚአብሔርን ለመምሰል የሚያስችል መንፈሳዊ ኃይል ሰጥቶናል። አሜን አሜን። እግዚአብሔርን ለመምሰል የሚያስችል መንፈሳዊ ጉልበት ተሰጥቶናል። ስለዚህ አንድ ሰው ጌታን መምሰል ቢፈልግ በቂ ኃይል ተሰጥቶታል። ያውም የመንፈስ ቅዱስ ኃይል። አሜን ነው። እግዚአብሔርን ለመምሰል የሚያስችል በቂ የመንፈስ ቅዱስ ኃይል በውስጣችን አለ። ጌታ ይመስገን። ጌታ ይመስገን። አሜን ነው። ወገኖቼ ጥሪያችን እሱ እንድንመስል ነው። መጠራታችን እግዚአብሔርን ለመምሰል ነው። እግዚአብሔርን ለመምሰል ነው። እግዚአብሔርን ለመምሰል ነው። ስለዚህ እሱን ለመምሰል የሚያስፈልገውን ኃይል ሁሉ ሰጥቶናል። ጌታ ይመስገን። ስለዚህ አንድ ሰው ኃጢአት ሲሰራ ቢገኝ መንፈሳዊ ጉልበት አጥቶ ሳይሆን በራሱ ኃጢአት በራሱ ምኞት ተስቦና ተታሎ ነው እንጂ ከላይ ወደ ኃይል አጥቶ አይደለም። ጌታ ይመስገን። ስሙ ይባረክ። አሜን ነው። ስለዚህ መንፈሳዊ ኃይል ተሰጥቶናል። ስሙ የተባረከ ይሁን። ተመልከቱ ቁጥር 4 ላይ ቁጥር 4 ተመልከቱ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ነው የሚለው። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ይላል። ጌታ የተባረከ ይሁን።
ስለምን ስለ ክፉ ምኞት በዓለም ካለው ጥፋት ወገኖች ዓለም ክፉ ነች ዓለም በክፉ ተይዛለች በዓለም ውስጥ ክፋት አለ በዓለም ውስጥ አመጽ አለ በዓለም ውስጥ ወገኖች ክፋት አለ ዓለም በክፉ ተይዛለች ከዚህ በዓለም ካለው ክፋት አምልጣችሁ ነው የሚለው ቃል ማምለጥ አለብን ማለት ነው ጌታ ይመስገን በየቀኑ ማምለጥ አለብን ይወላችሁ የሰይጣን የዚች ዓለም የሥጋ ትልቁ አጀንዳ ትልቁ የመዋጋት ጦር ምን ታውቃላችሁ ምኞት ሰማችሁ ምኞት የዚች ዓለም ትልቁ መረብ ነው ትልቁ የማጥመጃ መረብ ምኞት ልክ በመንጠቆ ጫፍ ላይ ያለችን ምግብ ይመስላል ከኔ ጋር ናችሁ ሰማችሁ ነው በመንጠቆ ጫፍ ላይ ያለችን ምግብ ይመስላል አሳ አጥማጅ የሚያጠምድ ሰው በመንጠቆ ጫፍ ምግብ አድርጎ ይወረውራል ባህር ውስጥ ይጥላል መቃጥሙ መንጠቆው አሳው ያችን ምግብ እየፈለገ ይመጣል ያሳ አይን ያለው ምኑ ላይ ነው ምግቡ ላይ ነው ነገር ግን ከምግቡ ጀርባ ያለው ነገር አላየም ስለዚህ ያችን ምግብ ፍለጋ ሄዶ ዋጥኝ ብሎ አፉን ከፍቶ ሲውጥ ምን እንደሚሆነው ይዋጣል ያስኩኝ ሲል ይያዛል ማለት ነው ልክ እንደዚህ ወገኖቼ ልክ እንደዚሁ የሰይጣን የዚች ዓለም ትልቁ መረብ ምኞት ነው ሰው የሚመለከተው ያችን ምግቧን የሚማርከው ነገር ነው ነገር ግን ከዚያ ምግብ ጀርባ ከዚያ ማራኪ ነገር ጀርባ ምን አለ ሞት አለ ለዚህ ላይ ያዕቆብ ላይ ሲነገር ምዕራፍ 2 ላይ ነገር ግን እያንዳንዱ ሰው በገዛ ምኞቱ ተስፋታለው ኃጢአትን ያደርጋል ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች ኃጢአትን ካደገች በኋላ ሞትን ታመጣለች ስለዚህ ምኞት ኃጢአት ሞት የምኞት አያት ነው ኃጢአት ደግሞ የምኞት አባት ነው ወይም እናት ነው ምኞት ኃጢአት ሞት መኪናው ይማርካል እንጻው ደስ ያሰኛል ብዙ ነገሮች ይማርካል የአይን አምሮት የዚህ ዓለም ትርክምርኪ የአይን አምሮት ምኞት ነው ያዕቆብ ላይ ምን እንደሚለው ዮሐንስ ወንጌል ላይ ዮሐንስ መልእክት ላይ ዓለሙ ምኞቱም ያልፋል ዓለምን ምኞቱም ያልፋል እግዚአብሔር የሚያደርግልን ለዘላለም ይኖራል ነው የሚለው ጌታ ይመስገን ስለዚህ ወገኖቼ በሚያልፈው ዓለም አንሳብ በሚያልፈው ነገር አንታለን የዓለም ዋናው አጀንዳ የሰይጣን ዋናው አጀንዳ በመኞት ሰዎችን ማድረግ ወደ ለራሱ ማድረግ ነው ስለዚህ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ነው የሚለው ከመለኮት ባህሪ ተካፋዮች እንድትሆኑ በተስፋ ቃል ምን አልካችኋል ተጠርታችኋል ነው ብሎ የሚለው አያችሁ ሁለቱ አብረው አይሄዱ የዓለም ምኞትና የመለኮት ባህሪ ሁለቱ አብረው አይሄዱ ሁለቱ ሰማይና ምድር ናቸው የዓለም ምኞት አለ ክፉ ምኞት አለ በዚህ በኩል ደግሞ መለኮታዊ ባህሪ አለ ስለዚህ ከመለኮታዊ ባህሪ ተካፋዮች እንድትሆኑ በተስፋ ቃል ምን ሆናችሁ ነው የሚለው ተጠርታችኋል ነው ብሎ የሚናገር ከመለኮታዊ ባህሪ ጌታ ይመስገን ከመለኮታዊ ባህሪ በሉልኝ ከመለኮታዊ ባህሪ አይገርምም በጣም አይገርምም ከመለኮታዊ ባህሪ እንድንካፈል ነው የተጠራነው ከመለኮታዊ ባህሪ
ጌታ ይመስገን የእግዚአብሔር ባህሪ በሁለት ይከፈላል ሰው መካፈል የሚችላቸውና መካፈል የማይችላቸው ባህሪያት ተብለው ሰው መካፈል የማይችላቸው ባህሪያት አሉ ለምሳሌ ሁሉን ቻይነቱ ሁሉን አዋቂነቱ በሁሉ ስፍራ ባንድ ጊዜ መገኘቱ ይሄ ሰው መካፈል አይችልም የትኛው ያለ ሰው መንፈሳዊ ቢሆን ሁሉ ማወቅ አይችልም ነገር ግን ቅድስናው ፍቅሩን መልካምነቱን እንካፈላለን ማለት ነው ጌታ ይመስገን አሜን ነው ቅዱስ እንደሆነ እኛ ደግሞ እንድንቀደስ ነው ፍቅር እንደሆነ እኛ ደግሞ ፍቅሩን እንድንካፈል ነው ስለዚህ ከሱ ባህሪ እንድንካፈል የተጠራ ነው ጌታ ይባረክ አሜን ነው ጌታ ይመስገን ይወላችሁ የእግዚአብሔርን ባህሪ ለመልበስ ተለማመዱ ራሳችሁን ትሬን አድርጉ የእግዚአብሔርን ካራክተር የእግዚአብሔርን ቅድስና ለመካፈል ራሳችሁን አስለምዱ ጌታ ይመስገን ክብር ለስሙ ይሄ ፕሮሰስ ነው ይሄ ሂደት ነው አንድ ነገር ላሳያችሁ ባንድ ሴት ውስጥ ልጅ ሲጸነስ ገና ሲጸነስ ምንድነው ትንሽ ነው አይታይም ምንም አይታይም አይዳሰስም ነገር ግን ምን ተጀምሯል ህይወት ተጀምሯል ላይፍ ተጀምሯል ያ ልጅ ያ ህይወት ቀስ በቀስ ያድግና ያደገ ሲሄድ ይታወቃታል አይደል ይታወቃታል ይራገጣል ይታወቃል የማይታየው ልጅ የማይታየው ህይወት ቀስ በቀስ እንዳለ ውስጥ እንዳለ ህይወት እንዳለ ማሳወቅ ይጀምራል ሲንቀሳቀስ ይታወቃታል አረንጀ ያደረገኝ ትላለች ይታወቃታል ከዚያስ እያደገ እየጨመረ መኖሩ እየጨመረ ሄድና ምን ይሆናል ልጅ ሆኖ ያ ልጅ ምን ይሆናል ተወልዶ ይወጣል ከዚያ በኋላ ያ የማይታየው ልጅ አሁን መታየት ይጀምራል እኔ ጋር ናችሁ የማይታየው ልጅ የማይዳሰሰው ልጅ ውስጥ የነበረው ልጅ ወደ ውጭ ወጥቶ መታየት መዳሰስ ይጀምራል ከዚያ በኋላ የወላጆቹ ወይም የሰዎቹ ቋንቋቸው ይቀየራል ልጃቸው አትኩሮታቸው ድሮ ተነስታ ወደ ሞል ዝም ብላ ምትነስልየው አሁን ብላ መሄድ አትችልም ምን ትሆናለች ትያዛለች የትም በቃ ተነስቶ በቃ መሄድ የሚፈልገው ሰው አሁን አይችልም ይያዛል ከዚያ በኋላ አስተሳሰቡ ሁሉ በዚያ ልጅ ዙሪያ ነው የሚሆነው ያውናኖች ምን ይላሉ እኔ ምኖረው ስለ ልጄ ነው እኔ በቃ ኑሮዬ ዓላማዬ ለልጄ ነው ተመልከቱ ከዚያው ጋር አገናኝ ይኸውላችሁ የእግዚአብሔር ህይወት በውስጣችን አለ አሜን ነው እኔ ጋር ናችሁ ሌላ ሳያችሁ አንድ ጊዜ ላሳያችሁ ፕሊዝ በእናንተ ውስጥ ህይወት አለ ሄሎ በአንተ ውስጥ በእናንተ ውስጥ በእኔ ውስጥ ህይወት አለ የእግዚአብሔር ህይወት አለ የእግዚአብሔር ፕሬዘንስ አለ የእግዚአብሔር ባህሪ አለ ያ ባህሪ ያ ማንነቱ ያ ህልውናው እየጨመረ ይላልበት እየጨመረ እያደገ እየታወቃችሁ እንዴ ምን ይሆንኩ ነው እንዴ ነካኝ
ትላላችሁ። ስለዚህ የእግዚአብሔር ህልውናው ባህሪው ማንነቱ በውስጣችሁ እየታወቀ ይመጣል። መታወቅ ብቻ ሳይሆን እየጨመረ ክብሩ እየጨመረ ሞገሱ እየጨመረ ሲመጣ በሙሉ ይወሰናል። በዛ ጊዜ የኔ ማንነት እየሞተ ነው። የኔ ማንነት የኔ እኔነት የኔ ዝና የኔ ክብር የኔ ታላቅነት እያነሰ እየመነመነ እየቀነሰ ይጠፋ ነው የሚሄደው። የሱ ክብር ግን እየጨመረ ይሄዳል። ቅድስናው እየጨመረ ቃሉ እየጨመረ ይሄዳል። ከዚያ በኋላ የኔ ማንነት ጠፍቶና ተውጦ በእርሱ ታላቅ በእርሱ ህልውና ሲዋጥ በዚያን ጊዜ እንደፈለኩ መሆን አልችልም። ዝም ብዬ ተነስቼ የምሄደው ሰውዬ አሁን መሄድ አልችልም። ለምን? ተቀይሯል። ያን ጊዜ ነው ከክርስቶስ ጋር ተሰቅያለሁ። እኔ አሁን ያውኛ አልኖርም፣ ክርስቶስ በእኔ ውስጥ ይኖራል። እኔ የለውም ሞቻለሁ። ያን ጊዜ ይላችሁ ያን ጊዜ በእናንተ ውስጥ በአንቺ ውስጥ የሱ ባህሪ የሱ ህይወት የሱ ጸጋ ይቆማለበት። በዚያ ሰዓት የእናንተ ነገር ስፍራ የለውም። የእናንተ ነገር ስፍራ የለውም። እኔነቴ የኔ ማንነት የኔ ነገር ይጠፋል። ያን ጊዜ ምን ትላላችሁ? እኔ ላንስ እሱ ይልቅ ይገባል ትላላችሁ። ህልማችሁ እሱ ይሆናል፣ ቋንቋችሁ እሱ ይሆናል፣ አእምሯችሁ በህልማችሁ በሆናችሁ ስለሱ ነው የምታስቡት። ከዚያ በኋላ እናንተ ላይፍ የለም። ሃሌሉያ። ከዚያ በኋላ የጌታ ፍቅር የእግዚአብሔር ክብር የእርሱ ባህሪ በእናንተ ውስጥ ባደገበት በጨመረበት ጊዜ የእናንተ ነገር ስፍራ ያጣ ይሄዳል። አሜን ነው። አሜን ነው። ጌታ ይመስገን። እርሱ ይልቅ እኛ ግን ላንስ ስለዚህ በእናንተ ውስጥ የእግዚአብሔር ህልውና የክርስቶስ ማንነት ጎልቶ መታየት አለበት። በዚያ ጊዜ ፍቅር የፍቅር ሰው ይቅር ባይ ቸር መሐሪ በጎ መልካም ትሆናላችሁ። ከዚያ በኋላ እሱ ነው የሚታየው። ንግግራችሁ ሁሉ ኢየሱስ ነው የሚለው። ኢየሱስ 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 ትላላችሁ። ኢየሱስ ቋንቋችሁ ባህሪያችሁ አካሄዳችሁ ስለ ኢየሱስ ክብር ነው የምታወሩት። ጌታ የተባረከ ይሁን። ጌታ ይመስገን። አሜን ነው ወይ? አሜን። ስለዚህ ወገኖቼ የተጠራ ነው በመለኮቱ ኃይል ነው። ደግሞ ጥሪያችን የሱን ባህሪ ለመካፈል ነው። ከመለኮት ባህሪ ለመካፈል ነው። ጌታ ይመስገን። ይሄ የመለኮት ባህሪ ምን እንደሆነ በተለይ ከቁጥር 5 ጀምሮ ያሉት ክፍሎች ሌላ ጊዜ ኔክስት ይቅናል። ጌታ ይመስገን። ለሽን ቆመን ጸልይ